ሶላዋት ስንል አላሁመ ሶሊ አላ ሰይዲና ሙሐመድን እንላለን። ሰይዲና ለማለት የእኔ የአደም ልጆች ሰይድ ነኝ ያለውን ሐዲስ ማስረጃ ካደረግን፣ አንዳንድ ደግሞ ሶላዋት ላይ መውላና አላሁመ ሶሊ አላ ሰይዲና ሙሐመድን ወአላ አሊሂ ወዓላ አሊ ሰይዲና ወመውላና ሙሐመድ ይባላል። እና መውላና ማለት ከየት ነው መረጃው ደሊሉ የሚል ጥያቄ። መውላና የሚለው ያው ጠያቂው ድንገት መውላና የሚባለው ለአላህ ብቻ ነው ብሎ ከማሰብ የተነሳ ሊሆን ይችላል ጥያቄው። እንደዛ ሰይዲና የሚለው እሺ ነው፣ ተቀበል ነው። መውላና የሚለውን ግን ለአላህ አይደለም እንዲህ የሚባለው ብሎ ከማለት የመጣ ከሆነ ቁርአን ላይም አንተ መውላና ፈንሱርና አለል ቀውሚል ካፊሪን ስላለ ከዛ ተነስቶ ከሆነ መውላና የሚለው በአረብኛ ቋንቋ ስንት ትርጉሞች አሉት የሚለው ለማስታወስ ያክል አንዳንድ ዑለማዎች እስከ 20 የሚጠጉ ትርጉሞች አሉት ነው የሚሉት። መውላና ወይም እስከ 17 የሚጠጉ ማዕናዎች አሉት ይላሉ። ትንሽ ሐዲስ የሞካከረ ሰው ያውቀዋል ይህንን። አን ረቢዓተ መውላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ተብሎ ይጠቀሳል። ረቢዓ የነቢዩ መውላ የሆነው ሰው እከሌ፣ ብዙ ሰሓቦች እነሱና መውላ ፉላን ተብሎ ይጠቀሳሉ። እና መውላ የሚለው ሰይድ በሚል ማዕና ይመጣል። መውላ የሚለው ባሪያ በሚል ማዕና ይመጣል። ኻዲም በሚል አገልጋይ በሚል ማዕና ይመጣል። መውላ ለጌታችን ረቡና ሱብሓነሁ ወተዓላ ያኒ ለጌታችን ምንጠቀምበታለን። ወለዚ ተወላ ዒባደሁ ያኒ ባሪያዎቹ የሚያስፈልጋቸውን ነገሮች ሁሉ በመፍጠር በማስገኘት እነሱን የሚያስፈልጋቸውን ነገር ያሟላ የሆነ ጌታ። ሙዋላት የሚለውን ቃል ከምንጩ ካወቅ ነው ይቀላል። ይሄ መውላሁም ይባላል። እንደ ኢማሙ ልቡኻሪን ጁዕፍይ ናቸው ይባልና መውላሁም ይባላል። ከነሱ ጋር ሙዋላት ወይም ደግሞ ቅርርብ የነበራቸው ከነሱ ጋር ወላ የሚባል ነገር አለ። የቅርብ ግንኙነትና አላቃ ወላ ይባላል። ቁርአን ላይም እንደዚሁ የመጡ ዒባራቶች አሉ። ሙእሚኖች ለሙእሚኖች አንደኛው የአንደኛው ሌላኛው አውሊያ ናቸው። አሁን የቃሉን ምንጭ ካየነው መውላ የሚለው ወላ፣ አውሊያ እነዚህ ሁላ መስደራቸው አንድ ነው፣ ከአንድ ነው የሚወሰዱት። እና ስለዚህ መውላና የሚለው ልክ ሰይደና እንደሚለው በሚለው ማዕና በራሱ ነው ተጠቅመውት ዑለማዎች ነቢዩን ዓለይሂ ሰላቱ ወሰላም اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد ميلوت مولانا ميلوت ميلون قال ميتقموت لذا ارس برساچن عنده لسيدي بلو وين ممكن يبلاي نو عزاجي نو بلو لمياو مولانا فلان بيلي شلال هند اگر لاي باكستان لاي افغانستان لاي نزي نزي غيروش لاي يبزال هيك قال متقم مولانا فلان كلي اندزي حالو مولانا محمد الياس اندزي حالو تبليغ مسراتي نبرو شيخ محمد إلياس رحمة الله عليه الساتشو ليلوشم مولانا يتبالي يتترالو مولانا عمر بارامبوري أو فلان كري يتبالي يتترال بأفغانستان أسكاون رسم كسمان بريزيدانتو تشاتشو مرياتشو مولانا يالو كتصل سمي سيمو أتشو عليه سيد بميل كان يمت على عربي نعو سلال له አረብኛው በሰፊ ማዕና ስለይመጣ እኛ ከዛ ላይ ወስደን መጠቀም ይቻላል ነው። ፍቅድነቱ ከቋንቋ አንፃር جائز ስለሆነ ነው ማለት ነው። መልካም ዶክተር።